2017 ምርጫ ከመካሄዱ 3 ወር በፊት አብዛኛው ሰው እንደ እብድ ነበር የሚያየው። ይሄን መንግስት አሁን አሸንፋለን ብላችሁ ማለት እንዴ ነው የገለበጠ? ብልጽግና እንደ ፓርቲ ምርጫ ይደረግ ብሎ ሲል አደጋለው ይያላችሁ። እንደገና የመንግስት ስልጣን ያለ ምርጫ ሊያዝ አይገባም ማለት ሁለቱ ሐሳብ እርስ በርሱ ይጋጭ ሆኖ የሚለው ጥያቄ ነው። እና ህዝብን ለማታለል በሚታይ መልኩ ሲሰሩ ሳይ እኔ እንግሊዝ ለፖለቲካ አልገባኝም ማለት ነው ብዬ ወይም ደግሞ ፖለቲከኞች ሲባሉ እንደዚህ አይን በዋጣ ሁኔታ ምናቀውን ነገር ሁሉ የተለየ ቆም ይዘው የሚራመዱ ናቸው ብዬ ራሴን ሁሉ እስከምጠይቅ አድርሶኛል እውነቱን ለመናገርና አስቀድሞ እጩ ተወዳዳሪዎችን ማዘጋጀቱን ይፋ ያደረገውን ኢዜማን በብርቱ ተችታቸዋል። ለምን የሚል ጥያቄ አለ። እስካሁን ምናቀው ገዢው ፓርቲ አንድን ተቃዋሚ ፓርቲ ለማፍረስ ጥረት ያደርጋል እንጂ አንድ ተቃዋሚ ፓርቲ ነኝ የሚል ኃይል ሌላን ተቃዋሚ ፓርቲ ለማፍረስ ጥረት ያደርግ ነው ይቻላል። ሁለታችሁ ምርጫን በተመለከተ በመታቀርቡት የሁኔታ ትንተና የምርጫው መካሄድ የሚቀይረው ነገር የለም ለበለጠው ስብስብ ችግር ይዳርገናል ነው የምትሉት? ከፊት ከነበረን አቋማችን የሚያረጋግጡ በተግባር የታዩ ነገሮች ከመፈጠራቸው ውጭ ከዛ ሐሳባችንን እንድንቀይር የሚያደርግ ነገር የለም። ቀድሞ መካከላችን አለ ያላችሁት የፖሊሲና ስትራቴጂ ልዩነት ምን አደረሳችሁት? ለዚህ ነው እየተፈራንም ያለ ልክኳ አሁን ምርጫ ቅስቀሳ ውስጥ እኔና ይርቀቃልኮ የገባን ነው የሚመስላችሁ ሰዎች እንደዚህ ይንተርፕሱ ነው። ሀገር እየመራ ባለው ብልጽግና ፓርቲ እስከ ምርጫ ድረስ የማሽጋገር በቃቱ ላይ ብርቱ ጥርጣሬ ለምን አደረበው ነው? ለርሶ ከዚህ ፓርቲ ልቅ ኢህአዴግ የተሻለ አሽጋጋሪ ነበር ማለት ነው? ሰው ወጣት አድርጎ ያይናል አሁን እድሜያችንም ይሄዳል። በፖለቲካ ትግል እኮ ነው 28 አመት አሳለፈ። በእድሜ ገፋ ያሉ ሰዎች ናቸው ከኋላ የሚሆኑት። ብዙ ጊዜ አዲስ አበባ ከንቲባ ሆነው የመወዳደር ፍላጎት እንዳለው ለአንድ የሬዲዮ ጣቢያ ልክ ነው። አሁን መንግስት ይወረዳል። በምርጫ ስትቀርብ ግን ጥያቄው የስልጣን ፉክክር ስለሆነ መንግስት ይወረድ ብለህ ነው የምትለው። መንግስት ይወረድ የምትልበትን ደግሞ ሀሳብ ሀቅ ዘርዝረህ ማስቀመጥ አለብህ። ጉድፉን አንድም ምስጋና የሚደነቅ ነገር ያኔ ልናቀርብ አይጠበቅም። ተወዳዳሪ ከኔ ማችን ሶሻል ሚዲያው እንዴት ሪአክት ሊያደርግ እንደሚችል። በመጪው ግንቦት ምርጫ አስተወዳዳሪ ሆናችሁ ከቀረባችሁ የማሸነፍ ተስፋ ይታያችኋል ወይ? እንግዲህ በሚቀጥለው ልደቱ ከንቲባነትን መርጧል የአዲስ አበባ። በብዙ መግለጫዎቻችሁ ላይ ሁለታችሁም አሁን ያለውን መንግስት ወይም ብልጽግና የተሸነፈ መንግስት ነው ስትሉ ተሰማለሁ። የተሸነፈ መንግስት ስትሉ ምን ማለታችሁ? እኛ የማሸነፍ እድል ባይኖረን ኖሮ ይሄ ሁሉ እኮ ግብግብ አያስፈልግም ነበር። እኛን ለማፍረስ መንግስት ለምን ፈለገ?